ተመልሰናል ተመልካቾቻችን። አሁን ደግሞ የእናንተ አስተያየት መልሰን ወደ እናንተ የምናቀርብበት ሰዓታችን ላይ እንገኛለን። የመጀመሪያ አስተያየት የሰጠችን ሳዓዳ ከክፍለ ሀገር ብላናለች። አካባቢቱ እንደሆነ አልጠቀሰችም። አሰላሙ አለይኩም ሚስኮች፣ እንዴት ናችሁ? በመጥፋታችሁ በጣም ቅር ብሎን ነበር፣ በመምጣታችሁ አልሐምዱሊላህ በጣም ደስ ብሎናል። አላህ ያቆያችሁ ከመጥፎ ነገርም ይጠብቃችሁ። የመጀመሪያው አስተያየቴ ፕሮግራሙ የሚቀርብበትን ሰዓት እንዲሁም ደግሞ የሚደገምበትን ፕሮግራም ስትጀምሩና ስትጨርሱ ብትጠቅሱልን ብላናለች። እንዲሁም በቀጣይነት የሚሆኑ አስተያየቴ ኡስታዝ ሀይደር ደርስ በሚሰጡበት ወቅት ረጋ ቢሉና ቢደግሙልን አፉ በሉኝ ብላለች። ትክክለኛ ሀሳብ ነው። በነገራችን ላይ በተለይ የመጀመሪያው መጀመሪያና መጨረሻ ላይ ቢጠቀስ ሰዓቱ የሚለው ቀጣይ ተዘጋጅቶ ለመጠበቅ ይረዳቸዋል። በተለይ መሀል ላይ ፕሮግራሙን ለሚጀምሩ በፊት ከሚተላለፍበት ሰዓት ተለይቶ ስለሆነ አሁን እሁድ ምሽት እነሆ የሚተላለፈው በመሀል ልግባና እነሆ የሚተላለፈው እሁድ ምሽት 3 ሰዓት እንደዛው በድጋሚ ሐሙስ ምሽት 3 ሰዓት ላይ ነው እና ኢንሻአላህ በእነዚህ ወቅቶች ላይ ቲቪያችንም ጆሮአችንም አይናችንም ሁላችንም አስተናግደናል። مرحبا እንግዲህ የደርሱን እኔ እየፈተንኩ ያለው አልመሰለኝም ነበር። ኢንሻአላህ ረጋ ለማለት ሞክራለሁ። መሻይኾችም እንዲው ደርስ በሚሰጡበት ሰዓት ቃስና ረጋ ብለው ነው። አይ ቲንክ እኔም አሁን እየተናገርኩ ባለሁበት አይነት ሁኔታ ደርሱን የምሰጠኝ ይመስለኝና ወይም ደግሞ በጣም ረጋ ብዬ እየሰጠው ያለው ነው ይመስለኝ። ኢንሻአላህ አስተካክላለሁ። እኔ መርሐባ ኢንሻአላህ። ሂክማ ከባህር ዳር፣ ፕሮግራማችሁ በጣም ነው ደስ የሚለው፣ ሁሌም መከታተላችኋለሁ። ማሻአላህ ቀጥሉበት፣ አላህ ይርዳችሁ። ዳአላህ ብዬ እወዳችኋለሁ፣ በርቱ፣ አብሽሩ ብለናል። ብሽራኪላ መርሐባ። ሌላ አስተያየታችን ደግሞ ሙሐመድ ከወረኢሉ ምን ብሎናል? አሰላሙ አለይኩም ሚስኮች ብሎናል። ወአለይሂ ሰላም። በጣም ታምራላችሁ ማሻአላህ፣ ፕሮግራማችሁ በጣም የሚያምር ነው። አላህ ይጠብቃችሁ በርቱልን ብሎናል። አሚን አሚን፣ አንተንም አላህ ይጠብቅህ ብለናል። እንዲሁም ደግሞ ሙሐመድ ከሐዋሳ ምን ብሎናል? እሱም ምርጦቹ ብሎናል። ሲጀምር ገና ሚስኮችም አላለም፣ ምርጦቹ ብሏል። እንኳን መጣችሁ፣ ፕሮግራማችሁ ፏ ያለ ነው። እዚህ ግን ፈልጎት ባይሆንም እየገጠመው ነው። ምርጦቹ እንዴት ናችሁ? በጣም ታምራላችሁ። ምን ብሏል ከሐዋሳ? ምርጦቹ እንኳን መጣችሁ ፕሮግራም ፕሮግራማችሁ አሁን አስተዋልኩትና አሳንከ ፕሮግራማችሁ ፏ ያለ ነው፣ እኛም አብረናችሁ ፏ እያለን ነው፣ በርቱልን ብሎናል። ሌላው ሐሊማ እንደዚሁ ከደሴ ምን ብላናለች? ማሻአላህ ፕሮግራማችሁ ደስ ይላል ብላለች። ከኡስታዝ አብዱላህ ጋር ወይም ደግሞ ባለፈው ፕሮግራም እንግዳ ያደረግናቸው ሼኻችን ማለት ነው፣ ከነሱ ጋር የነበረው ቆይታ ማሻአላህ ነበር። አላህ እናንተንም እሳቸውንም ያቆይልን ብላለች። አላህ አሚን ብለናል። አላህ አንቺንም ያቆይሽ። እንዲያውም እዚህ ጋር ኡስታዙ ከነሱ ጋር ቆይታ አድርገን ከጨረስን በኋላ ስለ ሶብር ነበር በመንገድ ላይ የተከስተባቸው ነገር አለ መሰለኝ። የሚደበቅ ነገር አይደለም፣ ተመልካቾች ቢሰሙት ሊያሰቃቸው የሚችል ቢሆን እንጂ መፍጠኑ አለ። የኡስታዝ ሀይደር መኪና ሲነዱ ትንሽ ይፈጥናሉ። እኔ ደግሞ መኪና ሲፈጥን ደስ አይለኝም፣ አልወድም፣ ውረድ ውረድ ይለኛል። እና ያው አራታችንን ተሰብስበን ኡስታዝ ሀይደር እየነዱ መኪና መሽቶብን ስለነበረ ኡስታዝ ሀይደር እኛን ማድረስ ነበረባቸው። አላህ መኪና ይስጠን። እና መጀመሪያ የምናደርሰው ሰሚራን ነው። ሰሚራን ካደረስናት በኋላ ሰሚራ ነግራናለች፣ በዚህ ጋር አትሂዱ፣ በዚህ ጋር አያስኬድም ብለናለች። ኡስታዛችን ግን ያው እንትናን በማመን ጎግል ማፕን በማመን በሚነዱበት ሰዓት የእንጨት ድልድይ ጋር ነው መጨረሻ ላይ ያደረሰ። እሱ በጣም ቁልቁለት መኪናዋ ወደኋላ መውጣት እኛን ጭና
በማትችልበት መጠን ማለት ነው። ያው እኔና ሸሙስቴ መኪና የመግፋት በቃታለንና አንዳንድ ወንድሞቻችን ወርደን በሌሊት የሰው ሰፈር ወደዛ አርጎ ያዞርም ነበር እኮ ቦታው። አዎ ጭራሽ ያዞርችል ነበር ግን ያዞርም ቦታው። ከዛ መኪናውን ገፍተን ካወጣናት በኋላ ወደ እነ ሰሚራ ቤት ተመልሰን ስንሄድ ሰሚራ እንግዲህ ልብስ ቀይራ ኖርማል የሰፈሩ ሰው ሆና ነው ያገኘናት። ያው እንግዲህ አላኩላ ኡስታዝ ሀይደር ለባለፈው ሳምንት እናመሰግናለን ስላደረሰ። አላህ ይራሳችሁ። አትፍጠኑ አትፍጠኑ። ይራሳችሁን ማይፈጠን ያባችሁ ስታችሁ ኸይር ኢንሻአላህ። መርሃባ። እንግዲህ ፕሮግራማችንን በቲቪም እንዲሁም ደግሞ በዩቲዩብ በተለያዩ የሚዲያ አማራጮች ለምትከታተሉ ለሚስክ ይበጃል ይጠቅማል ያላችሁትን አስተያየት ሁሌም ክፍት በሆነው ስልካችን በ0901780101 ላይ እንድታደርሱን እንጠይቃለን። እንዲሁም የአገልግሎት ሰው ነኝ የምርት ድርጅት አለኝ የት ላስተዋውቅ ላላችሁ እዚህ እኛ ጋር ከታች ስክሪን ላይ በምትመለከቱት ስልክ በ0901780101 ላይ በመደወል እኛን ማግኘት ትችላላችሁ። አስተያየታችሁ አይለየን እንዳለን አውራችሁ ቆዩ። እንደዛም ሆኖ ሳለ በዩቲዩብም የተለያዩ አስተያየቶች ይመጣሉ እናንተ እንዳቀረባችሁት። በተለይ ባለፈው ኡስታዝ አብዱላህ በመጡ ጊዜ አንዳንድ አስተያየቶችን ዩቲዩብ ላይ ያያዩ ነበር። ረመዳን ላይ ነው አይደል የዩቲዩብ ቻናላችንን 100,000 ግብ ያለው ኡስታዝ አይደል? አሁን 97.3 ነው። 100,000 ለመድረስ ቅሪበን 2,000 ምናምን ነው የሚቀረውና ኢንሻአላህ እቺን 2,000 ያው ምን አላት በጣም ትንሽ ናት። 2,000 ማለት በጣም አናሳ ቁጥር ናትና ከ100,000 በልጦ ኢንሻአላህ በሚቀጥለው ሳምንት የምናገኘው ይሆናል። ስለዚህ ምንድነው አሁን ተመልካቾቻችን ማድረግ ያለባችሁ 1:5 1:10 የሚባል ነገር አለ አይደል? ምሳሌ አንድ ሰው 5 ሰዎች ጋር ሄዶ ያሱና ቲቪን ሰብስክራይብ አርጋለሁ ይሳላ ድረክም ይያሉ እንደዛ ብናስደርግ እና ኢንሻአላህ ብትልኩልን አስደረጋችሁ ማለት ነው። በሀገር ውስጥ ካላችሁ ኢንሻአላህ አንደን ነገራቶች የምንሸልማችሁም ይሆናል። ኢንሻአላህ ከመቶ ሻልፉ እንገናኛለን ኢንሻአላህ። አንዳንዶች እንግዲህ ቀድመው የቪዲዮን በማየታቸው አንደኛ ነኝ ላይክ አርጉኝ ሷ ነገር አለች አው የሚሉም አሉ። በጣም ጥሩ ነው። ብዙ ጥሩ የሚባል ላይክ ተደርጎልታል ወይም ተደርጎላታል። ቀጣይ አስተያየት ደግሞ አላህ አላህ እኔ ቃል አጣሁኝ እንደው ዝም ልበል ብቻ አላህ ይጠብቃችሁ ደግማችሁ ደጋግማችሁ ሁኑልን በእውነቱ የዛሬው ይለያል ይላል። አላህ የሐቂቃ ሶብረኞች ያድርገን። አይዋ ደስ ያለ hayat ለሁላችሁም አላህ ይስጥልን። ኡስታዙና ኢትዮ ገብተዋል እንዴ ያ ሰላም። አላህ ይጠብቃችሁ በተናገራችሁት አላህ ይመንዳችሁ እኛንም የምንጠቀም ያድርገን። ያ ሰላም ኡስታዝ ኢትዮ ናቸው እንዴ? ብዙ ሰው አሁን የሚያቀው በይሩት እንዳሉ ነው የሚያቀው። እንግዲህ እዚህ መሆናቸውን ያዩ በጣም ተደስተዋል። የኔ ቆች አላህ ይጠብቃችሁ ምስኪዎች አላህ ይጠብቅልን ጀሊሉ ይጠብቃችሁ ኡስታዞቼ። አው ሐቂቀተን የናፍቆት ነገር በጣም ኡስታዝ የናፈቋቸው ሰዎች ነበሩ። እንግዲህ አስታግሰንላችኋል ማለት ነው ኢንሻአላህ ተዓላ። ደግማችሁ ደጋግማችሁ ነው ለልክ ያሶብረን ያመስ የመሰለ ሌሎች ሌሎችንም ርዕሶች ኢንሻአላህ እየሰጠናቸው ደግመን ደጋግመን እንደምናመጣቸው ኢንሻአላህ ተስፋ እናደርጋለን። መርሐባ ተመልካቾቻችን። እንግዲህ ብዙ አስተያየቶችን አይተናል ኢንሻአላህ አስተያየታችሁ አይለየን እንላለን። ወደሚቀጥለው ፕሮግራማችን ከመላፋችን በፊት ካፍታ ቆይታ በኋላ ተመልሰን እንጣ።